ስምሽ ማን ነው? እ ገላኔ ተማሪያለሽ? ስንተኛ ክፍል? ሁለተኛ ክፍል። የት ነው የምትማሪው? እ የት ነው? እዛ ምንድን ነው የሚባለው? እ ቀለም ያለው ቱሉ ዲምቱ ኮንዶሚኒየም አንደኛ ክፍል ነሽ? ሁለተኛ ክፍል። እሺ ስንተኛ ወጣሽ? አንደኛ ክፍል 16ኛ። ከስንት ሰው? ከሁለት ሰው ነው 16ኛ የወጣሽው? ብዙ ሰው ነው አይደል? ብዙ ተማሪ ነው ያሉት። ስንት ናቸው? 20 ከ20 ሰው 16 ስታጊ ምን ለማለ መስፈልክ? ዘፋኝ ወይስ ዶክተር ወይስ ምን መሆን ነው የምትፈልግ? ዶክተር። ዶክተር ለመሆን ደግሞ ማጥናት አለብሽ አይደል? አንደኛ መውጣት